ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች ይህ ንባብና ህይወት ነው አላይ ድሪባ ነኝ በተወሰኑ የትግራይ አካባቢዎች የቴሌኮም አገልግሎት መጀመሩ ተገልጿል እንዲሁም በትግራይ ያሉ ኤርትራውያን ስደተኞች የምግብ እጥረት አጋጥሟቸዋል ተብሏል እጃቸውን ለመንግስት የሰጡት ወይዘሮ ኬሪያ ኢብራሂም ማናቸው ውድ የቻናሌ ተከታታዮች በዛሬ መረጃዬ ይዤላችሁ ከቀረብኩት ዜናዎች መካከል የሰማችኋቸው ይገኙበታል አሁን ቀጥታ ወደ ዝርዝሩ አልፋለሁ በፌደራሉ መንግስትና በትግራይ ክልል ኃይሎች መካከል የተፈጠረውን ግጭት ተከትሎ በትግራይ ክልል ተቋርጦ የነበረው የቴሌኮም አገልግሎት በተወሰኑ አካባቢዎች አገልግሎት መስጠት መጀመሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ለቢቢሲ ተናግረዋል ለሳምንት አገልግሎቱ ተቋርጦባቸው ከነበሩት አካባቢዎች መካከል አንዱ በሆነው በአላማጣ ሙሉ በሙሉ የቴሌኮም አገልግሎት መጀመሩንና የተወሰኑ ቀናትም ቆጠሩንም አላፊው አገልጿል ከዚህ በተጨማሪ በመራብ በኩል በዳንሻ በተርካን ሁመራ ሽራሮ ማይካድራና ማይጸብሪም አገልግሎቱ በከፊል ተጀምሯል ብለዋል በነዚህ አካባቢዎች በከፊል አገልግሎት መስጠት የተጀመረበትን ምክንያት ዋና ስራ አስፈጻሚዋ ሲያስረዱ በአካባቢው የኤሌክትሪክ ኃይል አገልግሎት ባለመኖሩ መሆኑን አመልክተው ለዚህም እንደ መፍትሄ አማራጭ ኃይል ብለው የተቀሷቸውን ጄኔሬተርና ሶላር የኃይል ማመንጫዎችን በመጠቀማቸው እንደሆነ ገልጸዋል። በአጠቃላይ በክልሉ የተቋረጠውን የቴሌኮም አገልግሎት ለመመለስ ኢትዮ ቴሌኮም የጥገና ስራ እያካሄደ መሆኑን የገለጹት ፍሬህይወት ለዚህም የኃይል አቅርቦት ችግሩን ለመቅረፍ ከኢትዮጵያ ኤሌክትሪክ ኃይል ጋር በጥምረት እየሰሩ መሆኑን ገልጸዋል። ከሶስት ዓመታት በላይ በወታደራዊ ግጭት በተካሄደባት ትግራይ ክልል የቴሌኮም አገልግሎት ሙሉ በሙሉ ተቋርጦ በመቆየቱ ግንኙነት ተቋርጦ መቆየቱ ይታወሳል። በትግራይ ያሉ ኤርትራውያን ስደተኞች የምግብ እጥረት አጋጥሟቸዋል ተብሏል። ከሶስት ዓመታት በላይ ወታደራዊ ግጭት በተካሄደባት ትግራይ ክልል ውስጥ በሚገኙ የስደተኛ ማቆያዎች ውስጥ የሚገኙ በሺዎች የሚቆጠሩ ኤርትራውያን ስደተኞች የምግብ እጥረት እያጋጠማቸው እንደሆነ የተባበሩት መንግስታት የስደተኞች ድርጅት UNHCR አስታውቋል። ተቋሙ ለስደተኞቹ አስፈላጊውን አቅርቦት ለማድረስ የሚያስችለው የአስቸኳይ ጊዜ እርዳታ አቅርቦት መንገድ እንዲከፈት ጠይቋል። በትግራይ ክልል ኃይልና በፌደራል መንግስት ሰራዊት መካከል ወታደራዊ ግጭት መቀስቀሱን ተከትሎ በክልሉ የመገናኛ መስመሮችና እርዳታ የሚገባባቸው መንገዶች ተዘግተዋል። እንደ ድርጅቱ መረጃ በትግራይ ክልል ውስጥ 100,000 የሚሆኑ ኤርትራውያን በአገራቸው ያለውን ፖለቲካዊ እስርና አስገዳጅ የግዳጅ የውትድርና ስልጠና በመሸሽ ተሰደው ይገኛሉ። ከኤርትራውያኑ ስደተኞች የምግብ እጥረት ጉዳይ በተጨማሪ ከተቀሰቀሰ አንድ ወር የሞላውን ወታደራዊ ግጭት በመሸሽ በ10,000 የሚቆጠሩ የክልሉ ነዋሪዎች ወደ ጎረቤት ሀገር ሱዳን ተሰደዋል። የመንግስታቱ ድርጅት የስደተኞች መስሪያ ቤት አክሎም ኤርትራውያን ስደተኞች ጥቃት እየደረሰባቸው ነው፣ ታፍነው እየተወሰዱ ነው የሚሉ ያልተጣሩ ዘገባዎችን ተከትሎ ስጋት ላይ ነኝ ብሏል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ማብቂያ ላይ የመቀለ ከተማ በፌደራል ሰራዊት ቁጥጥር ስር መዋሏን ተከትሎ በትግራይ ክልል የሚካሄደውን ህግን የማስከበር ዘመቻ ተጠናቋል ማለታቸው ይታወሳል። ነገር ግን የህዋት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል አሁንም ጦርነት እንዳለና ኃይላቸው ድል እያገኘ እንደሆነ ተናግረዋል። ቢቢሲ ይህን በራሱም ሆነ ከሶስተኛው ወገን ማጣራት አልቻለም። ጄኔቫ ከሚገኘው ዋና መስሪያ ቤት መግለጫ የሰጠው የመንግስታቱ ድርጅት የስደተኞች ተቋም UNHCR ጊዜው የገፋ በሄደ ቁጥር ትግራይ ክልል ያሉ የኤርትራውያን ስደተኞች ሁኔታ አሳሳቢ ሁኔታ ላይ እየወደቀ ነው ብሏል። መጠለያ ካምፖች የምግብ እጥረት እየገጠማቸው ነው። ረሃብና ያልተመጣጠነ ምግብ አቅርቦት እያንዣበበ ነው። ትግራይ ክልል ግጭት ከተነሳበት ጊዜ ጀምሮ ስለዚህ ጉዳይ ማስጠንቀቂያ ስንሰጥ ነበር ይላል መግለጫው። አክሎም በጣም የሚያስጨንቀን ጉዳይ በካምፖች አካባቢ ጦርነት እየተካሄደ መሆኑና ጥቃቶች መሰማታቸው ነው። ስደተኞች በግድ ታፍነው እየተወሰዱ እንደሆነም ሰምተናል። ስለዚህ ወደዚያ ሄደን ሁኔታውን ራሳችን እንድናጣራ መንገድ ሊከፈትልን ይገባል ሲል መግለጫው ያትታል። ድርጅቱ አክሎም ሰላማዊ ዜጎች ጥበቃ እንዲደረግላቸው ጥሪ አቅርቧል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለአገሪቱ የህዝብ እንደራሴዎች ለወቅታዊ ጉዳዮች በሰጡት ማብራሪያ ላይ በግጭቱ መንግስት አንድም ንጹህ ዜጋ እንዳልገደለ ተናግሯል። መንግስት ለሰብአዊ እርዳታ የሚሆን በር እንደሚከፍትም አስታውቋል። በፌደራል መንግስቱ የሰሜን እዝ ላይ በትግራይ ክልል ኃይሎች አማካኝነት የተፈጸመውን ጥቃት ተከትሎ የተቀሰቀሰ ወታደራዊ ግጭት ከሶስት ሳምንታት በላይ የክልል ዋና ከተማ መቀሌ ባለፈው ቅዳሜ በመንግስት ሰራዊት ቁጥጥር ስር መዋሏ ይታወሳል።
በአሁኑ ጊዜ መንግስት ክልሉን መንሶ በመገንባትና የተፈናቀሉትን ወደ ቀያቸው በመመለስ ላይ ትኩረት አድርጎ እየሰራ መሆኑን ገልጿል። ወደ ቻናሌ ተከታታዮች አሁን ወደ መጨረሻው ዘገባ ይደርሻለሁ። እስካሁን አብራችሁኝ ስለቆያችሁ በጣም ነው ማመሰግናችሁ። እስከ መጨረሻ አብረን እንድንቆይ ጋብዛችኋለሁ። ወደ መጨረሻው ዜና ያልፋል። እጃቸውን ለመንግስት የሰጡት ወይዘሮ ኬሪያ ኢብራሂም ማናቸው? ከቢቢሲ የተወሰደ። የኢትዮጵያ ፌደራል ሰራዊት የትግራይ ክልል ዋና ከተማን ባለፈው ቅዳሜ ከተቆጣጠረ በኋላ እየተፈለጉ ካሉት የህወሓት ከፍተኛ አመራሮች መካከል አንዷ የሆኑት ወይዘሮ ኬሪያ ኢብራሂም ለመንግስት እጃቸውን መስጠታቸው ተገልጿል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ የስልጣን አካል የሆነው የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም ለአመታት በክልልና በፌደራል መንግስት ከፍተኛ ኃላፊነት ላይ የነበሩ ሲሆን በመጨረሻም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። ወይዘሮ ኬሪያ ኢብራሂም በኮሮና ቫይረስ ምክንያት ባለፈው ዓመት ሊደረግ የነበረው ምርጫ ወደ ሌላ ጊዜ በመሸጋገሩ ሳቢያ በፌዴራል መንግስቱና የትግራይ ክልል ገዢ ፓርቲ በነበረው በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈጠረውን ውዝግብ ተከትሎ ወደ ትግራይ በመመለስ ባለፈው ዓመት ሰኔ ወር መጀመሪያ ላይ ስልጣናቸውን መልቀቃቸው ይታወሳል። በወቅቱ ምርጫ ማካሄድ አለመቻሉና የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን ለመፈለግ የተደረገውን እንቅስቃሴ የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ላይ ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በወቅቱ ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው በሚል በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀው ነበር። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገ ወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸው ተነግሯል። ወይዘሮ ኬሪያ ከሳምንታት በፊት መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በአገር ክደት ወንጀል የመያዣ ትዕዛዝ ካወጣባቸው 96 ግለሰቦች መካከል አንዷ ናቸው። ታዲያ ወይዘሮ ኬሪያ ኢብራሂም ማናቸው? በማለት ቢቢሲ ጽሑፉን ይቀጥላል። በኤርትራዋ መዲና በአስመራ ከተማ የተወለዱት ወይዘሮ ኬሪያ የመጀመሪያ ድግሪያቸውን በኢኮኖሚክስ ሁለተኛ ድግሪያቸውን ደግሞ በኢንቫይሮንመንታል አንትሮፖሎጂ ማግኘታቸው ይነገራል። ወይዘሮ ኬሪያ ኢብራሂም በትግራይና በፌዴራል መንግስቱ የዕለት ተዕለት እንቅስቃሴ ውስጥ ከፍተኛ ተጽዕኖ በነበረው የህወሓት ስራ አስፈጻሚ ኮሚቴ ውስጥ መግባት ከቻሉ ጥቂት ሴቶች አንዷ ናቸው። ወይዘሮ ኬሪያ የአገሪቱ ከፍተኛ የስልጣን አካላት ከሆኑት ሁለት ምክር ቤቶች የላይኛው ምክር ቤት የሆነውን የፌዴሬሽን ምክር ቤት አፈጉባኤ በመሆን ከሁለት ዓመታት በላይ የሰሩ ሲሆን በዚህ የኃላፊነት ደረጃም ሁለተኛዋ ሴት ነበሩ። ወይዘሮ ኬሪያ ወደ ከፍተኛው የፌዴራል መንግስቱ የስልጣን ቦታ ከመምጣታቸው በፊት ከ1995 ዓ.ም ጀምሮ በትግራይ ክልል ከወረዳ አንስቶ ባሉ የአስተዳደር መዋቅሮች ውስጥ በተለያዩ የኃላፊነት ደረጃዎች ላይ ሰርተዋል። የፌዴሬሽን ምክር ቤትን አፈ ጉባኤ ከመሆናቸው በፊት በዋናነት በትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ እንዲሁም በትግራይ የደቡብ ምስራቅ ዞን የሴቶች ጉዳይ ቢሮ ኃላፊ ሆኖ አገልግለዋል። መነሻ፣ በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለረጅም ጊዜ የቆየው አለመግባባት ባለፈው ዓመት ሊካሄድ የነበረው አገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ወደ ሌላ ጊዜ መሸጋገሩን ተከትሎ በከፍተኛ ሁኔታ መካረሩ ይታወሳል። ተከትሎም የፌዴራል መንግስቱን ውሳኔ ባለመቀበል ባለፈው ዓመት ማብቂያ ላይ በትግራይ ክልል የተካሄደው የተናጠል ምርጫ የፌዴራል መንግስቱን ተቀባይነት ካለማግኘቱ በተጨማሪ በአገሪቱ ምክር ቤቶች ህገ ወጥ ተብሎ ውድቅ ተደርጓል። የክልል ባለስልጣናቱም በበኩላቸው ፌዴራል መንግስቱ በኮቪድ ሰበብ ምርጫውን ማራዘሙ ህገ መንግስቱ ከሚፈቅደው ውጪ ነው፣ ስልጣኑን አራዝሟል በማለት የፌዴራሉ መንግስት ህገ ወጥ ብለው እውቅና መንፈጋቸው አይዘነጋም። የፌዴሬሽን ምክር ቤትም የክልሉን አስተዳዳሪዎች ህገ መንግስቱን በመጣስና ከህግ ውጭ ተንቀሳቅሰዋል በማለት የፌዴራል መንግስቱ ከትግራይ ክልል አስተዳደር ጋር የነበረውን የቀጥታ ግንኙነት አቋርጦ የበጀት እቀባ ጥሎ ነበር።
አለመግባባቱና መካሰሱ ያለማቋረጥ በቀጠለበት ሁኔታ ጥቅምት 24 2013 ዓ.ም ምሽት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በነበረው የፌዴራሉ ሰራዊት የሰሜን እዝ ላይ በህወሓት ኃይሎች ጥቃት መፈጸሙን ይፋ ካደረጉ በኋላ የፌዴራሉ ሰራዊት በትግራይ ክልል ኃይሎች ላይ እርምጃ መውሰድ መጀመሩ ይታወሳል። መንግስት ህገ መንግስት ህግን የማስከበር ባለውና ከሶስት ሳምንታት በላይ በተካሄደው ወታደራዊ ዘመቻ ቁጥሩ በትክክል ባይታወቅም በመቶዎች የሚቆጠሩ ሰዎች እንደሞቱና በአስር ሺዎች የሚቆጠሩ ሰዎች ወደ ጎረቤት ሀገር ሱዳን መሰደዳቸው ይገመታል። ባለፈው ቅዳሜ የክልሉ ዋና ከተማ መቀሌ በፌዴራል መንግስት ሰራዊት ቁጥጥር ስር ከዋለች በኋላ ወታደራዊ ዘመቻው መጠናቀቁን ጠቅላይ ሚኒስትር አብይ አሳውቀዋል።